ደብዳቤ ከቤ ማስተዋሻን እንገልጻለን። መሲ ለከ ዛሬ 71 አመት እንደ ኢትዮጵያ አቆጣጠር ህዳር 24 ቀን 1943 ዓመተ ምህረት የተባበሩት መንግስታት በኤርትራ ውስጥ የህዝብ ድምጽ ውሳኔ አድርጎ ነበር። የህዝብ ድምጽ የተደረገው ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትተዳደር ለማድረግ ሲሆን ከሁለት አመት በኋላ ግን ከኢትዮጵያ ጋር የምትዋሃድበት እቅድ ተይዞ ስራ ተጀመረ። የሆነ ሆኖ ልክ በዛሬው ዕለት በተባበሩት መንግስታት አዘጋጅነት ህዝብ የውሳኔ ድምጽ አደረገ። በዚሁ መሰረት በኢትዮጵያ ስር ሆኖ ለመተዳደር በ2/3 በላይ የድምጽ ብልጫ በማግኘቱ የኤርትራ ፌዴሬሽን ፈርሶ ከኢትዮጵያ ጋር የሚደረገው የአብሮነት ጉዞ ተጀመረ። እናም ይሆነ በ2ኛው ቀን የኢትዮጵያ ንጉሰ ነገስት ቀዳማዊ ኃይለ ሥላሴ ከዚህ የሚከተለውን ቃል ለኢትዮጵያና ለኤርትራ ህዝብ ተናገሩ ይላል አቤ ከቤ። መላው ህዝባችን እንደሚያውቀው የኤርትራ ወደናት ሀገሯ መመለስ በዘመነ መንግስታችን የደከምንበት ጉዳይ ነው። ስለዚህ ለተወደደው ለኢትዮጵያና ለኤርትራ ህዝቦች ይህን ህዝባችን ይህዋና ጉዳይ የደረሰበትን ውጤት ዛሬ እንገልጻለን። ዛሬ ዳራ 6 ቀን 1943 ዓመተ ምህረት ስለ ኤርትራ ህዝብ ምኞትና ስለ ኢትዮጵያ ትክክል ጥያቄ የተባበሩት መንግስታት ዋና ጉባኤ የመጨረሻ ውሳኔ ሰጠ። ለናት ሀገራቸው ለኢትዮጵያ ታማኝነታቸውን ሳይጓድሉ ረጅም ዘመን በባዕድ አገዛዝ የቆዩ ኤርትራውያን ትግስታቸውና ጽኑ ፍላጎታቸው ከንቱ ሆኖ አለመቅረቱን ለኢትዮጵያና ኤርትራ ህዝባችን ዛሬ ስናሳውቅ ታላቅ ደስታ እየተሰማን ነው። ይህንንም ስናገር ኢትዮጵያ ሀገራቸውን ሲያገለግሉ ደማቸውን ያፈሰሱትን ህይወታቸውን የሰውትን ኤርትራውያን ሳናነሳቸው አናልፍም። ከሶስት ዓመታት ክርክር በኋላ ጉዳዩ የሚያስፈልገውን ከሶስት ሁለት እጅ ድምፅ ብልጫ አግኝቶ የተባበሩት መንግስታት ማህበር ሊቀበል የሚችለው ሐሳብ ይህ ብቻ መሆኑ እየተገለጸ ሄደ። ይህ አሁን ስለ ኤርትራ ህዝብ የተወሰነውን የመጨረሻ ፍጻሜውን ከማግኘቱ በፊት ብዙ የሚሰራ ስራ አለ። ዝርዝሩ ገና በጥንቃቄ መሰራት አለበት። እንግዲህ ኢትዮጵያውያንና ኤርትራውያን ወደፊት ለሚቆያቸው ለህብረት ኑሯቸው በወንድማማችነትና በመደጋገፍ አንድ ሆኖ መስራት ይገባቸዋል። እግዚአብሔር የድካማችንን ፍጻሜ እንዲባርክና በሰላም የፍጻሜውን እንዲያሳየን ህዝባችንን አንድ እንዲያደርግ ፍቃዱ ይሁን በማለት ዳራ 26 ቀን 1943 ዓመተ ምህረት ይፋዊ ንግግር ንጉሱ አድርገዋል። መሴ ከዚህ ጋር በተያያዘ አንድ ነገር ሊጨምር ጃንሆይ በንግግራቸው ላይ ለኢትዮጵያና ኤርትራ አንድነት የሰሩትን ሰዎች አመስግነዋል። እነዚህ ለምስጋና የበቁ ሰዎች ደግሞ አንዳንዶቹ በኤርትራ ሌሎቹ በውጭ ሀገር የቀሩትም በኢትዮጵያ ውስጥ ሆነው የኤርትራና የኢትዮጵያ አንድነት ማህበር የሚባል ድርጅት አቋቁመው የአውሮፓን ወረራ በመቃወም ብሎም ከኢትዮጵያ ጋር በአንድነት ተዋህደው ለመኖር በሰላምና በትጥቅ ትግል ውስጥ ተሳታፊዎች ነበሩ በማለት ንጉሱ ምስጋናቸውን ቸረዋቸዋል። አዲስ ዘመን ጋዜጣ 1943 ዓመተ ምህረት ሰላምና ጤና ለዓለም ህዝብ በሙሉ ይሁንላለሁ ብሎ አቤ ከቤ ልኮልናል። አቤ ከቤን ከልብና መሰግናለን።